ትልልቅ አባቶችን ሽሆችን ማክበር ቄሶችን እንደምናከብረው እኔ አሁን ለቄሶች ለትልልቅ አባቶች ለእኔ አባቶች የምሰጠውን ክብር ነው የምሰጣቸው። በጣም የምወደው ትልቁ ወንድሜ የእኔ ሁለት ሶስት ወደ ላይ ሙስሊም ነው እህቴም እንደዛው ሌላ እህቴ ደግሞ ኦርቶዶክሱና ባሏ ሙስሊም ነው እነሱን ሁሉ አስገብተው ዶ አስደርገው ምን ብለው እኛ ወደ ደሴ ከተመለስም በኋላ ነው ይሄን የሰማ ነው እና አኔ አሁን ሙስሊምን ማገልገል አለመቻል ወንድሜን አለማገልገል ነው አድርጌ ማስቡ እና ያው በጾም ወቅት መቼም ጾመኛን ማስፈጠር በእኛም በእናንተም በጣም ትልቅ ዋጋ ያለው እኔ ፐርሰናል አሁን ሰው ሚዛናዊነትን እየኖረው እንዳንቺ ሲገልጸው በጣም ነው ደስ የሚልኝ ማለት የአንዳንዱ የእውነት ማይመስሉ ነገሮች አሉ ሳይድ የሚባል ሚዛናዊነት የለም ማለት ደስ ይለኛል ቢያንስ እነዚህ ልጆች ደግሞ ቤታቸው እኔ ሳረች ቢፍጠርን ያዘጋጃሉ ከዚህ በኋላ ነው እሱ ነው የምንነጋገረ እኔ ሙስሊሞችንም ገልጻቸው። እንደ ስጋ ዘመዶቼ ናቸው ወንድም እህቶች ናቸው በዚህ መንገድ ነው እነሱን ማያቸው እንደተለመደው የሰማችሁት ድምፅ የማን ነው ዛሬ አልላችሁም ምክንያቱም ለመገመት ትንሽ ትቸገራላችሁ ብዬ ስለማስብ ሰላም አሌኩ አሩ ልዩ ጀምሯል በዚህ ፕሮግራማችን የተለያዩ እንግዶችን እዚህ እየጋበዝን ትንሽ እንጨዋወታለን የዛሬዋ እንግዳችን ማን ትመስላችኋለች እንዳልኩት ለመገመት ትንሽ ብትቸገሩም ከፕሮግራሙ በኋላ ግን እሷን በማወቃችን የምንደሰትባት አይነት እንግዳ ነች ካፍታ ቆይታ በኋላ ከእንግዳይ ጋር እመለሳለሁ አብራችሁ ይቆዩ የዛሬዋ እንግዳችን ተወልደ ያደገችው በወላዋ ደሴ ነው በ19ጠናዎቹ ወደ መጨረሻ አካባቢ ወደ አዲስ አበባ መታለች የማህደር ምግቦች ካምፓኒ ባለቤትና መስራች ስትሆን በተለያዩ የፈጠራ ውድድሮች ላይ በዳኝነት ዘርፍ ትሳተፋለች ከአመታት በፊትም እራሷም የፈጠራ ሙያ ተወዳዳሪም ነበረች ማህደር አድማሱ ማየ እንኳን ሰላም ሰላይ እንኳን ደና ቆየ ስላገኘች በጣም ደስ ብሎኛል ደስ ብሎኛል ይፍጣር ስለቀሩ አፉ ብለሽኛል ከዚህ በኋላ ነው እሱ ነው የምንነጋገረ እስኪ ስንጀምር ያው ወሎ ተወልዶ ያደገ ሰው አስተዳደጉ በጣም ከብዙዎቻችን ለየት ያለ ነው ይባላል ያው ትንሽ ኢትዮጵያ ወሎ ስለሚባል እንዴ ነበር አስተዳደግሽ እኔ አስተዳደግ ያው ማንኛውም የደሴ ልጅ እንደሚያድገው ነው ያደኩት እኛ አካባቢ ለየት ብለን መናድገው ምንድነው ምንም አይነት ልዩነቶችን ሳንይዝ ነው የምናድገው ሞር የእናትና አባታችን ብቻ ሳንሆን የጎረቤት ልጆች ሆነን ነው የምናድገው?። የአስተዳደጋችን ይመስለኛል አሁንም ላለን ነገር የተለየ ሆኖ የሚታየው እና እኛ ጋ እንደ ማንኛውም ኢትዮጵያ ነው ግን የጎረቤትም ልጅ ቀጥቶ ነው የሰፈር ሰው ቆንጥጦ ነው የምታድገው የብቻ ሆነ አይደለም ማህበረሰብ ነው የሚሰራ እና በዚ አይነት ሁኔታዎች ውስጥ ነው የመጣ ነው በሃይማኖትም ብትል ሃይማኖት ሁለቱም ሃይማኖት አንጸውን ነው ወደ ከፍታ የሚያደርሱን እና አስተዳደጋችን ብዙዎቻችን የደሴ ልጆች እንደዛ ነው ያደግ ነው በብዛት አሁን የቀረ ባህል እየሆነ ነው ጎረቤት ልጅን ሲቀጣ ይታይም ሰፈር ውስጥ ብዙ ሰው እንደ ልቡ የሚሆነውም በዛ ይመስላል እና እሱ ነገርም ቢታሰብበት አሪፍ ይመስለኛል ልጆች ሲያድጉ በአካባቢ ደረጃ እንደ ሀገር አሁን እየሰፋ እየሰፋ በፊት አዲስ አበባ ላይ ነበር አሁን እየሰፋ በቃ ልጆች እንደፈለጉ የሚያድጉበት ሀገር ማለት ጎረቤት ደንታ የሌለው እየሆነ እየመጣ ነው እና እሱ ቢታሰብበት ቆንጆ ነው መድረሳ እየገባሽ ትጭ ያ አካባቢው ላይ አለ ምንድነው እኛ ጋር ያው ሙስሊሞችም ቄስ ትምህርት ቤት ሄደው እንትን ይቆጥራሉ ሀሁን ይማራሉ እኛም ምነሱ ጋር እየገባን የምንማራቸው ነገሮች አሉ እና ሁሉም ነገር እንደነገርኩ የየራሱን ያነጸብን መንገድ አለ አጠገባችን ትልቅ ሙስሊም ነበሩ እና እነሱ ጋር መንገባ ነበረ እንደዚህ እንደዚህ አይነት ነገሮች እኛ ጋር የተለመዱ ናቸው ምናልባት ሌላ ቦታ ላይ ስታወራቸው እንት ሊሆኑ ይችላሉ እንጂ እኛ ባደግንበት ዘመንና ወደ ወሎ ስትመጣ ደግሞ እንደዚህ ነው ቄስ ትምህርት ቤት ገብቶ አሁን ያልቆጠረ ሙስሊም ጓደኛችን ላይኖር ይችላል እና እኛም እነሱም ሪስፔክት ተደራርገን ነው ያደግ ነውና ያለሽ ፍቅርም ከዛ የጀመረ ነው በልዩ ሁኔታ በቃ በነገራችን ላይ ተመልካቾች ቤቷ ላይ ይፍጣሮች ሲዘጋጁ ድዋ የሚያደጉ ሼኮችን ካላመጣ ብላ በጣም ብዙ ጊዜ ነው የምታስጨንቀኝ እና ያው ከዚህ በኋላ ይሄዳለሁ ብዬ ተስፋ ያ ፍቅርም ከዛ የመጣ ነው አዎ እንግዲህ ስንኖር አባቴ ጋር ያው እሱም ትልቅ ሰው ነው ሰዎችም ሲታመሙ ሽሆች ይመጣሉ ዶ ያረጋሉ ሴቶችም አሉ ዶዋም ያረጉ እንደሱ ይደረጋል በአጋጣሚ አንድ ወቅት ላይ እናቴ በጣም ታማ ነበር እና እናቴ እዚህ መታ ለህክምና አዲስ አበኛ እዚህ ዘናት መተን ጎረቤቶች ተሰብስበው የራሳቸውን ሳናቅኛ የራሳቸውን ዱበርቲ እንላለን እኛ በኛ ሀገር ዱበርቲ ይባላሉ ትልልቅ ሴቶች ዱዓ የሚያደረጉ ማለት ነው እና እነሱን ሁሉ አስገብተው ዱዓ አስደርገው ምን ብለው እኛ ወደ ደሴ ከተመለስን በኋላ ነው ይሄን የሰማ ነው እና ትልልቅ አባቶችን ሽሆችን ማክበር ቄሶችን እንደምናከብረው እኔ አሁን ለቄሶች ለትልልቅ አባቶች ለእኔ አባቶች የምሰጠውን ክብር ነው ምሰጣቸው እና አንድ አይነት ቅኝት አለው አክብሮታችን ፍቅራችን ከዛ የመነጨ ነው ሪስፔክት እናረጋለን ግዴታም ነው አስተዳደጉ ያመጣው ሚዛናዊነት ግዴታም ነው የመጀመሪያው የጎዳና የፍጣር አብዮት አደባባይ ሲዘጋጅ በጣም ብዙ ምግብ አዘጋጅትች ነበር ተባለ ከዛ በኋላ ሲሰረዝ እነዛ ምግቦች ተበላሽዋል ባለመሆኑ እንዴት ማለት በዛ ታይማው ብዙ ጭቅጭቅ ነበር ብዙ ማለት ይሄ ፖለቲካው መግባት ያልነበረበት ነገር ውስጥም ገብቶ ነበረ ያ ነገር ነገሮችን አስፍቶት የማይሆኑ ጭቅጭቆች የሃይማኖት ለማስመሰል የሚመስሉ ነገሮች መጥተው ነበር አንቺ እንዴት ምግብ ሰርተሽ ይፍጣር ወንድም እህቶቼ ሲያፈጥሩ ከማህደር ምግቦች በሙያ የተሰሩ ምግቦችን እየእጄ ላስፈጠራቸው የሚለው ሀሳብ እንዴት መጣለሽ ይህ እንዳልኩህ እኔ መጀመሪያ ማህደር ማናት የሚለውን ማወቅ ይጠቅማል እና የእኛ ፋሚሊ ሁለት ነው ግማሽ ሙስሊም አለን ግማሽ ኦርቶዶክስ አለን የኦርቶዶክስ ክርስቲያን እና በጣም መወደው ትልቁ ወንድሜ የኔ ሁለት ሶስት ወደ ላይ ሙስሊም ነው እህቴም እንደዛው ሌላ እህቴ ደግሞ ኦርቶዶክሱና ባሏ ሙስሊም ነው ውጭ ጋር ደግሞ ያሉ ሁለት እህትና ወንድሞች አሉ ሳውዲ ያለች እሷም እንደዚሁ ሙስሊም ነች እና እኛ ቤት ውስጥ ሙስሊም ኦርቶዶክስ የሚለው ነገር አንድ ነው የነሱ ጾም ሲመጣ እኛ በደንብ አድርገን ነው የምንሰራው ለነሱ ይፍጣር የእኛ ደግሞ ሁዳዴ ሲመጣ ስጋ እንኳን እዛ ቤት ውስጥ አያስገቡም። ይሄን ያህል ሪስፔክት ተደራርገን ነው የምንኖረው እና አሁን ሙስሊምን ማገልገል አለመቻል ወንድሜን አለማገልገል አገልገል ነው አድርጌ የማስበው እና ያው በጾም ወቅት መቼም ጾመኛን ማስፈጠር በእኛም በእናንተም በጣም ትልቅ ዋጋ ያለው ነው ስለዚህ ያንንም ዋጋ ማጣት አልፈልግም እና ያኔ እንደዛ ሲሆን ያው በመስጊድ ላይ አንዳንዴ ለእኛም ለቤተክርስቲያን ይዘን ሄደን የምንሰጠው አለ እና ለሙስሊሞችም በጾም ወቅት መስጠት ትልቅ በረካ አለው እሱንም በረካ ያው ወደ ቤታችን ለማስገባት እንደነገርኩ ነው እኔ ለወንድሜ የምሰጠው የፍቅር ጥግ ያለውን ነገር ሁሉ አክብሬ ሳደርግለት ነው እንጂ አብሮኝ እየኖሩ ያንን ባለማድረግ እሱን ማሳዘን አልፈልግምም ልክም አደለም ከዛ እንግል ነው እንግዲህ እኛ ቤት የተለመደ ነው ይፍጣር ማዘጋጀት አዲስ ነገር አደለም የተለመደ ነው የምናዘጋጀው ለወንድሞቻችን ነው ለእህቶቻችን ነው ከዛ እየሰፋ እየሰፋ ነው አመታዊ ይፍጣር እንግዲህ እኔ ቤት ታያለ በጣም በጉጉት ነው የሚጠበቀው የጾም እንኳን ምግብ ተሰርቶ ምስርና ሽሮ ለመብላት ያ ሁሉ ሰው ከተለያየ አቅጣጫ ነው የሚመጣው እና ያን ስታይ እንትኑ አደለም ምግቡ አደለም ፍቅሩ ነው የሚያመጣቸው እዛ ቦታ ላይ የሚያመጣቸው እና እኔም ደግሞ ያንን ፍቅር ለመመለስ ያለኝን ነገር ቤቴ ውስጥ አዘጋጅቼ ይጠብቃለሁ እና እኛ ራሳችን ቤታችን ውስጥ የምናረገው ነገር ነው ይዘን የወጣ ነው ይሄ ደግሞ ግዴታም ነው እናንተ ስትጾሙ እኛ ሰፖርት ብናረጋችሁ እኛ ስንጾም አሁን መቼለት ነው የልደታ ጊዜ ይመስለኛል አይሮ ተመልካቾች ከተሳሳት ጓርሙኝ ልደታ ጋር ሙስሊም ወንድሞቻችን አለባበሳቸውን አስተካክለው ውሃ ሲሰጡ ዳቦ ሲሰጡ የጥምቀት ቀን ያን ነው እኛ ምንፈልገው ያ ነው አገር የሚያስቀጥለው ያ ነው የሚያዋድደን እንጂ ሌላ ነገር አይደለም አሁን እነሱ ፍቅርን ብለው ነው ዳቦና ውሃ ይዘው ለኛ ድሬዳዋ ላይ የገብርኤል ሲከበር አይተናል አደለ ያ ነው ዛት ሲት በቃ ይሄን ነው እና እኛም እናንተ ወደ ጎዳና ስትወጡ ቢያንስ ሩቅ ሰው አለ ቤቱ ገብቶ መፍጠር ማይችል እናንተ ደግሞ የሃይሆን አለ በሆነች ሰዓት ላይ ሆነች ነገር መቅመስ እንዳለባቸው እና ያችን ይዘን ተገኝ እንዳነበር የመጀመሪያው ላይ ከዛ በኋላ ግን ያው የቤቱን ብቻ ነው አጠናክረን የቀጠል ነው አንደኛ በጣም ብዙ ሰው ነው ያለው ሰርባ እናረግም ግን አስርም ሆነ አምስትም ጾመኛ ሲያልፍ ያችን ነገር ቀምሶ ቢያልፍ ለእኛ ደስታ ነው እንዳልኩ ለወንድሜ እንዳረኩኝ ነው እስኪ ስለ ወንድምች ትንሽ ነገር ወንድሜ ሙስሊም ነው ወንድሜ ሙስሊም ነው እህቴም አለች ሳዲ አለች እንዳልኩ እዜና ያለው ወንድምች ው ሰመራ ነው የሚኖረው ሰመራ ይኖራል እሱ በጣም ወደ ወንድሜ ነው ሙስሊም ነው እና እሱም ብቻ አደለም እንዳልኩ እህቴ አለች በዛላ የአባቴም እውነታዎች የእኛም ቤት በተለይ ደግሞ ሆኔን ኢንፍሉዌንስ አርጓል ብዬ አስባለሁ አባቴ በጣም ከኔ የበለጠ በጣም ዋይዝ ሰው ነው የትኛውንም ሃይማኖት ሪስፔክት የሚያደርግ የትኛውንም ነገር ጽንፍ ይዞ የማይኖር ሰው ነው እና ሎጂካል ሆኜ እንዳድግ እንድኖር ኢቭን አሁን እንድኖር ያደረገኝ የእሱ እውነታዎች ናቸው እና እሱ ጥሩ ነው ከኔ እንደውም በላይ ስለ እስልምና ብትጠይቀው ኦርቶዶክስ ነው ይቆርባል ቆራቢ ነው ግን ስለ እስልምና ብጠይቀው ወይምትን ብትለው በደንብ ከነሱ ያላነሰ በደንብ ሊያብራራልህ ይችላል እና ጥሩ ነው በጣም በጣም እኔ ፐርሰናል አሁን ሰው ሚዛናዊነትን እየኖረው እንዳንቺ ሲገልጸው በጣም ነው ደስ የሚልኝ ማለት የአንዳንዱ የእውነት ማይመስሉ ነገሮች አሉ ዋንሳይድ የሚባል ሚዛናዊነት የለም አይደል መከባበር ሲባል በሁለቱም ነው መተሳሰብም ሲባል በሁለቱም ነው መተጋገዝም አብሮነትም ሲባል በሁለቱም ነው ፍቅር ራሱ እንደዛ አደለ ከሁለቱም ሲሆን ጥሩ ይሆናል እና ሚዛናዊነት የሚኖር ሰው ማየት ራሱ በዚህ ታይም በተለይ በጣም የሚያስደስት ነገር ነውእና ላመሰግን ይፈልጋለሁ መህይል የቤትሽን ይፍጣር ትንሿ የጎዳና ይፍጣር ብላት ማለት ማጋነን አይደለም ማለት በጣም ብዙ ሰው ነው ቤት የሚመጣው አንቺም በቃ ራሱ ብቻችሁን ብለሽ እኳ አደለም ከሌላም ሰው ጋር ጨምራችሁ ብለ ስለሆነ ምጠሪው እኔ በጣም ነው አጀ የሚያደረገኝ ያንን ከዛ ታይም በኋላ ያለው ፊሊንግ እንዴት ነው ያንን ሁላ ሰው አስፈጥረሽ ድካሙ አለ መጀመሪያ ምግብ መስራቱ አለ ብዙ ነገር አለ እና ከዛ ቤት ነው ደግሞ ከዛ በኋላ ያለው ፊሊንግ እንዴት በጣም ነው ደስ የሚለኝ የኔ ደስ ነው የሚለኝ እንዳልኩህ ነው በተለይ ልባቸውን የሚመጡ ሰዎችን ልባቸውን ሳስብ በጣም ያቅተኛል እኔ ያደረግኩት በጣም ትንሽ ነው እንደነገርኩ ናሁን የአሁኑን ይፍጣር ብትመለከት የጾም ቀን ነበር የሆነው በአጋጣሚ የሆነ የጾም ምግቦች ነው የሰራ ነው መቼም እናንተ ስታፈጥሩ ያው እኛ አንችልም እንጂ እናንተ ስጋውን ሞተቱ ነው ምንሆም ትበላላችሁ እና ጥሩ ነው የናንተ በእናንተ እኛ ጋር ደግሞ ጾም ነው ስለዚህ ምንድን ነበር ያረኩት አይ እኛ ጾም ነው ረዲ እነሱንም የጾም አርገን አንድ ላይ ለመብላት ነው የኔ ሀሳብ አዎ ስጋ ዛጋ ቢሆን ወይ የኛ ተነካክቶ ብሎ አንድነቱን ነው የምንፈልገው ገባህ አደለ አንድ ሆነን እንድናመሽ ነው እንጂ እኔ ቤት ስትመጣ የስጋ ኢሹ ኑሮ አደለም ምትመጣው ፍቅር ብለ ነው እና ሰው የጾም ምግብ ሽሮንና ሽሮን ለመብላት አገር አቆራርጦ በዛ ሰዓት መገኘት ለኔ የተለየ ስሜት ነው የሚሰጠው አሁንም ቢሆን ምነግርህ ምግቡን ብሎ አደለም የሚመጣው አብሮነቱን ነው በዚህ ይፍጠራል አልተጠራሁም ብሎ ሚያኮርፍ ክርስቲያን ጓደኛ አለኝ ሚያኮርፍ ሙስሊም ጓደኛ አለኝ እንግዲህ ከቤቱ ጥበት አንጻር እያየ ሆኖ በረንዳውም ሞልቶ ሁሉም ሞልቶ በየመኝታ ቤትም ሰው ገብቶ ነው ከሰባ ሰው በላይ የምናስተናግድበት ጊዜ አለ ከአምሳ እስከ ሰባ ሰው ይመጣል ደስ ይላል እኔ በጣም ደስ ይለኛል በቃ እነሱም ሸኝቼ ብዬ። ልክ አሁን ማርያምን እደግሳለ የመዳን ለም ድግሳለ ቤቴ አሉ የተለያዩ ድግሶች እና ልክ እንደነሱ አንደኛው የአመታዊ በጀቴ ሞመንት ነው የፍጣር የእናንተ ፕሮግራም ነው እና ከዛ በተረፈ ደግሞ እንደዚህ ምዘይራቸው ጓደኞች ከሌሉ ብዙ ጊዜ አልሄደው ብዙ ሰው ነው ማቀው አንተን ዘይሬ ያኛውን ሰው አለመዘየር አልችልም ስለዚህ ቤቴ ነው ብዙ የእናንተን በዓሎች እኔም ቤቴ እርድ ካለ አርዳለሁ። በራሴ ስርዓት እርድ ከሌለ ደግሞ እኛ ጋር ጾም ከሆነ ደግሞ በጾም ቢሆን አከብራለሁ እና ይህን ሁሉ ሳረግ ያው ደስ እያለኝ ነው በጀት እያደረግኩ ነው እንዳ ሌሎቹ እንደ በዓላት ለእናንተን በዓላት በጀት እያደረኩ ነው ማድረገው ና የተለየ ደስታ ነው የሚሰጥ በጣም አሁን ባለቤትሽ በጣም ነው የሚካድመን ስንመጣና እንዴት ነው ማለት የሆነ አንዳንዴ ሙሉ ፋሚሊ ሀሪፍ ሲሆን በጣም የሆነ ደስ ይላል የበጎን ነቅናትም ያሳድራል እና እስኪ ንገርኝ እስኪ እንዴት ቤተሰቦችሽ እንዴት ነው የተቀበሉት የምን ነገር አክቹዋሊ እሱም የደሴ ልጅ ነው ስለዚህ ከዚህ ውጭ አልኖረም ከዚህ ውጭ አላደገም እሱ ላይ ተገብረው የሚችለው ነገር ሊኖር ይችላል ግን እኔ ተገብረው አለሁ ለእሱ ግን አዲስ አደለም ያ ነገር ባህሉ ነው የባህልን የማጥበቅና የማላላት ጉዳይ እንደ ቢወሰንም አሁን እነሱ ቤት እንዳልኩ ሙሉ ለሙሉ እንትን አይደሉም እንደኛ ያልተቀላቀሉ ኦርቶዶክስ ናቸው ግን የእኛም ፋሚሊ በተወሰነ መጠን ያውቀዋል ያደገበትን ማህበረሰብ ነው ስለዚህ ምንም ያን ያህል እንትን የለም እሱ ብቻ አደለም በጣም ደስ የሚለኝ ልጆቼ ልጆቼ በጣም ነው አሁን እያኮሩኝ ያሉት ይፍጣሩን ፖስት ያረጋሉ ያከብራሉ አጠሪያቸው ወይ መሽነ መጠሪያቸው አስሩ ቀን ሊገባብን ነው ምናምን ይሄን መስማት ለእኔ ደስ ይለኛል አሁን ካለው ትውልድ ዛና እዚህ ከሚተያየ ትውልድ ውጭ ናቸው የኔ ልጆች ሁሉንም ሪስፔክት አድርገው መኖር የሚችሉ ልጆች ናቸው የፈጠርኩት እግዚአብሔር ይረዳኝ ማለት ነው ስለዚህ ደስ ይለኛል ቢያንስ እነዚህ ልጆች ደግሞ ቤታቸው እኔ ሳረጅ ይፍጠርን ያዘጋጃሉ ያ ማለት ወንድሞቻቸውን ይወዳሉ ማለት ነው ሌላ ነገር አደለም እ አደለም እኛ ወደናችሁ ነው ምንጠራችሁ ለፍቅር ነው ምንጠራችሁ መሰባሰብ ነው እንጂ የቤት መታችሁ ሆነ ሊሽሮና ቡና ነው ጠጥታችሁ የምትወጡት ለፍቅር ግን ከይትም ቦታ አሁን ያሁኑ የአሁኑ ይፍጣር ያረኩበት ቀን መጥፎ ቀን ነው መሰለኝ በእናንተ የመጨረሻዎቹ ቀናቶች የሚባሉት ናቸው ብዙ ሰው ሰርዞ ነው የመጣው የራሱን ትልልቅ የእናንተን ትልልቅ ጥሪዎች ቀናቶች በጣም ይበልጥ አሁን እንደኛ ወደ አላህ በጣም የምንቀርብባቸው ቀናቶች ይሄ ድዋችን ተቀባይነት የሚያገኝባቸው ቀናቶች ይበልጥ ወደ አላህ ክሎዝ መሆን ያለብን አንደኛ ረመዳኑም እያለቀ ስለሆነ እንደንትን እንደ አመት ስንቃደል እንደ ቻርጅ ቻርጁን መጨረሻ ላይ በደብ ፉል ማድረግ አለብሽ ካላህ ጋር ያለሽ ሪሌሽን እና የእነዛ ቀናቶች ናቸው በእርግጥ እኔ ቀረፃ ላይ ስለነበርኩ ነው ፎቶም ልክ ያለው ማስረጃ የቀረሁት በዛ ነው ግን ዋናው እንትኑ ለብዙ ሰው ያ ይመስለኛል እንትን ያለው ያንን ሁሉ ግን የራሳቸውን ጥሪ የቤተሰብ የምናምን ትተው ግን ብዙ ሰው ተገኝተዋል ገባሃደል ይሄ ለኛ የሚሰጠው ትልቅ እንትን አለ እኛ ማክቸዋሊ አስሯን ቀን ያው ደዋ እንድታረጉልን ነው ድዋ ደግሞ በጣም ነው ምትጁ ይሄ ድሁን ቅድም እራሱ ስናወራ ድ አስደረግልኝ በጣም ብዙ ጊዜ ና ያልሽኝ እና እኔ ብዙ ነገር አባቶች እግር ስራ አለብዬ ነው ማምነው እና ድ ደስ ይለኛል አስደረጋለው የኔ ማባቶች ያረጋሉ ዷ ላረግ ነው ብላ ቁጭ ስትል ፏ ብላ በእርግጠኝነት ይሰማኛል ብላ ነው ቁጭ የምትለው አዎ ኦፍኮርስ ይሰማኛል ምንም ጥያቄ ለው ምንም ጥያቄ የለውም እግዚአብሔር ቅርብ ነው አንዱ ደግሞ እንደኛ ራሱ ዱዋው ተቀባይነት እንዳያገኝ አንድ ሰው ከፈለገ አላህ እንደሚቀበለው እርግጠኛ ይሁን ነው ምንም ጥያቄ የለውም ይሄ በጣም የሚያስደስት ነገር አስተምራችን እንዳልኩ ተቀራራቢ ነገሮች አሉ እሱን ደግሞ ያስተሳሰረን ደግሞ ሌላ ደግሞ ባህል የሚባል ነገር አለ እና እኛ ቤት አንዳንዴ ቅዳሜ ቅዳሜ ስትመጣ በደንብ ፏ ብለን ነው በደንብ ፏ ብለን አያረግን ምን ብለን ነው የምንውላው እና ደስ የሚለኝ ቅድም ልነግረ የፈለግኩት ልጆቼ የልጆቼ ስሜት ነው እና ልጆቼ ጥሩ ቀርጫ ያለው ብዬ አስባለሁ በቃ ትልልቆቹም ትንሿም ህፃኗም ያየሀትም በጣም በጉጉት ነው ያንን ኢፍጣር የሚጠበቀው እንግዶች መተው በልተው እስከሄዱልን ድረስ ነብሳችን አያርፍም እና ይህን ስሜት መፍጠር ቀላል አደለም አሁን ባለው እና ሌላው ደግሞ አንቺ ጋርም ያለው ቫሊዩ ሰው ሲመጣ ጣህራ ቦታ ነው የሚያገኘው እንደ ሰላት የሚሰጠውን ቫሊዩ አውቀሽ አክብረሽ ለሰላት ጽዱ ቦታ አዘጋጅተሽ ሰዎች ቤትሽ በእንትን በቁጥር ሁላ አይደለም አሁን ሰው ሰላት መስገድ በተለያየ ጭቅጭቅ እንሰማለን የተለያዩ ቦታዎች ጋር እና በጀማ እንዲሰገድ ቤትሽ ላይ ነገሮችን ሁላ ታመቻቻለሽ እና ይሄ ነገር ራሱ በጣም አንቺ ጋር መደነቅ መከበር ያለበት ነገር ነው ብዬ አስባለሁ ሌላው ግን ከዚሁ ጋር ተያይዞ ቤትሽ ውስጥ ባለ ነገር ምጠቅሽ ቅዱስ ቁራም ቤት አለ ትንሿ ቢሮ ውስጥ ነው ያለው ተባልኩ ትንሿ ቢሮ ውስጥ ደግሞ ሰው ሊሆን የሚችለው ትንሹ ቢሮ ውስጥ ቁጭ ሲል ሲያነብ ነገር ነው እና ታነብ ያለሽ አማርኛውን ቅዱስ ቁርን አነባል አነባል ቅዱስ ቁርንን ብቻ አይደለም የተለያዩ መጽሐፎች አሉ በእስልምና ያሉ አሉ በደንብ ሼልፍ ላይ ልክ እንደ መጽሐፍ ቅዱስ ተከብረው እንደነገርኩ የኔ ፋሚሊ አለ እና የግድኔ መጽሐፍ ቅዱስ ማንበብ ስፈልግ አንስቼ አክብሬ ነው ማነበው ወንድሜ ደግሞ መጥቶ ማየት ምናምን ካልፈለገ ና መጽሐፍ ቅዱስን ማንበብ ይሄ ቁርአኑ ማንበብ ከፈለገ አሁንም ሱም በክብር አለ ያወጣል ያነባል ገስተሽ ነው ስጦታ ነው የህቴ ባል ናቸዋል የሰጠኝ የህቴ ባል ነው የሰጠኝ ግን ስለምፈልግ ጠየኩት እሱን አርጎ ሌሎች ደግሞ መጽሐፎች አሉ አባሪ ብላቸው ምጽፏቸው እነሱን አርጎ ሰጠኝ እና የኔም ኢንትረስት አለ የኔም ኢንትረስት ስልህ ብዙም አለማዊ ነገር ላይ ብዙም ወይንም ታይም ካለኝ የምሰማው መዝሙር ነው የእናንተን ምሰማ አለሁ ደስ ይለኛል እግዚአብሔር ጋር ያቀርባል አሉ እንጉርጉሮዎች አሉ በተለየ ኛ ሀገር የድሮ እንጉርጉሮዎች መንዙማዎች አሉ እንደውኔ ስራዬ ብዬ ሄጄ ዘፈን አልከፍትም እንደው ብዬ ሄጄ ዘፈን የማድረግ እንትኑ የለኝም የለኝም ወይ መዝሙር ሰማለው ወይ የሆነ ነገር እና በደንብ ደግሞ ታይም ካለ መጽሐፍ ቅዱስ ባነብ ባነብቻ ባነ ብቻ ወደ እግዚአብሔር ሊያቀርብ የሚችል ወደ አምላክ ወደ ፈጣሪ ሊያቀርብ የሚችል ነገሮችን ብሰማ ደስ ይለኛል ሁሌ ስታነብ የሚገርምሽን ነገር ወይ ቁራን ላይ ወይ ተያዥ የሆኑ መጽሐፎች ላይ አለ ሼር የምታደረግ አሁን ልታስታውሸው ካለ ቢ አሁን ስለምሳሌ ስለ ውዱ ብዙ ጊዜ የሚነበብ ሳንብ ያገኘውት እና በጣም ያስገረመኝ ንጽህና ግዴታ ነው ለማንም ቢሆን እኛም ደግሞ ንጹህ ሆነወደ ወደ ቤተክርስቲያን ስንገባም ያለው እና ካልተሳሳት ኢቭን ውሃ ብታጣ በአፈር ራሱ ማድረግ እንዳለብህ ለጸሎት ስትዘጋጅ ምን ያህል ጥንቃቄ ምን ያህል ራስን ኬር አርገ መቅረብ እንዳለብህ የተማርንበት እኛም ደግሞ አፕላይ የምናረገው እንዳልኩ ታነባል አደን አንብበህ ወደ አንተ የሚሆነውን ትወስዳል ለዚህኛም ስንገባ እንታዘዛለን ንጹህ ሆነን ፀጉራችን ሸፍነን ነው ኮ የሚለው ነው የሚለው ኮ ያውኛ በባህል የተጣረሰብን ገልጠን ውላለን እንጂ ወደ ጸሎት ስንጸል ሴት ልጅ ፀጉሯን ተተናነብ ይላል እነሱ እነሱ ነገሮች አንዳንዴ ሳነብ ብዙም ልዩነት እንደው እንደሌለን ረዳለሁ ብዙ ነገር አነባለሁ አሁን ለማስታወስ ቢከብደኝ አይ መጽሐፍማ መጽሐፍና ማሂ አሪፍ አሪፍ ሪሌሽን ያላቸው አንድ መጀመሪያ አንዱን አጋጣሚ ላንሳ እኔ ራሱ በጣም ያዝናናኝ አጋጣሚ ነው አንዴ ታመምሽ በጣም ታምሽ ነበረ እና ጓደኛሽ በጣም ተጨንቃ ሙስሊም ነች እሷ ግን በጣም ከመጨነቁ የተነሳ ጸበል እንኳን ቤት ውስጥ የለም ማለችሽ እና በቃ ተፈልጎ ምናምን ታቶ ምናምን ከጎረቤት ተገኘ ጸበሉ ከዛ እሷ ጸበሉን ይዛ ብስሚላ ረማን ራም ቁላውዙ ቢረቢናስ ቁላውዙ ቢረቢል ፈለቅ ና ቁሎሏ ደንቀርታ ጸበሉ ረሽታሽ እና ያን ክስተት በቃ ልብ ማለትሽንም እሷም አላወቀችም እሷም አድረጓል አላለችም እና ለቤተሰቦችም ስነግራቸው ከአዳነሽ አንቸ የምናስጨነቀሽ የአጋጣሚ በጣም የሚያስቅ ነው ሌላ ትባላለች እና የኔ ኦልሞስት የሀ ዓመት ጓደኛ ይናት ትምህርት ቤት ነው የተገናኘ ነው ከዛ በኋላ ነው ጓደኝነታችን ትን ያለው እና ነበር ያኔ ክሪቲካል ነበረ ህማሙ ና መታ ሊያድሩ መጥተው እሷና ሌላ ማህሌት ምጥባያል ጓደኛለችኝ በጣም አክራሪ ኦርቶዶክስ እና መጥተው በጣም የአመመኝ ሰዓት የህመሙ ተነስቶ በጣም ተጨንቄ ላቤ እያላበኝ ምናምን ነው ሰአቱ እና ቤተሰብ በጣም ተጨንቋል መጣች ጸበል አምጥ ውስ ፀበል እርጫት አለች ነች ባይዘወይ እና ጸበል ጠፋ እንግዲህ ያን ሰሞንም ስንረጭ ሊሆን ይችላል ወይንም የተሰቀለ ጸበል የለም ምናምን ብቻ ጸበል ጠፋ አረንዶ ከጎረቤት ፈልጉ ውስጥ ይምጣ ከዛ ከጎረቤት እንደምንም ተብሎ መጣና እና እሷ እጅ ላይ ነው አላስተዋለች ምን እንደምትል ብቻ ያው የቀራች ትበጨኛል ሳልጋ ላይ እኔ ፈገግ አልኩኝ ፈገግ ያልኩት እንትኑ ነው ይሄ ልቧ ነው እና ቢያንስ ፀበል ለእኛ ሰዎች ኢንስቲንኩ እርጫት የሚለውን ሜንታሊቲ አልመጣላትም እሷ ብቻ አዎ ጠበል ነው ጠበላ ጌታ የእሷ ዱ አለ ፈገግስ አልሐምዱሊላ ይሁላችሁ ዳነች አለች የኔ ፈገግታ ከአቅም በላይ ሆኑ መሙን አስረሳችሽ ሽባንዴ እሷ ደግሞ የዳንኩላት ነው የመሰላት ይሄው ፈገግ አለች አልሐምዱሊላ ጸበላ ትረጫት ምናም ብለ እና ያኔ እህቴ ነበረች ትልቅ እህቴ ከዛ ስስቅ እና በኋላ ላይ የኔ ሳቅ እነሱን ሪኮል አረጋቸው ምን እየተካሄደ እንደሆነ ወይ እስቲን ኩርጫት አይነት ነገር ብላ ትሰጣለች አንጸበ ታላቅ እህት አረ ትዳን ወላ ትስለም ትዳን ብቻ ያለችበት እንትን አለ እና እንደዚህ ልብ የሚነኩ ነገሮች አሉ ስ ሌላ አጋጣሚ ካለ እስኪ በዚህ እግረ መንገድ ምታስተውሸው አጋጣሚ አይ ልብ የሚነካ ነገር አለ እኛ ቤት ብቻ ካስተዋልከው በጣም ብዙ ነገሩ ሚክስ ስለሆነ እንትን አደለም አሁን ለምሳሌ ወንድሞቼ ምናምን መጥተው አባ ፀበል ሲረጩ ቆመው አስቀድሰው ምናምን ይመስላል አለ አይደል እኛ ፍንቆም ሚቆሙት ሳታስቡም ታረጋው ነገር አለ አይደል ወይንም ክፋት ነው ሄን እኔ ላረጋ አልችልም ወይኔ እንደዚህ ያላረጋ ፕሮቴስታንት ቸርች ሰርግ ስጠራ በስነስርዓት ቆሜ ከነሱ ጋር ማቀው መዝሙር ከሆነ ዘምራለሁ ማቀው መዝሙር ከሆነ ችግር የለብኝም። ይሄ ደምረ ቀንሰ ምናምን አይ ኖ ይሄ ትክክል አይደለም ምናምን አትልም ላንተ ህሊና ነው መቆም ካለብኝ ላንተ ህሊና ማረክ ካለብኝ ያረጋሉ ያ እምነት ላይሆን ይችላል እንዲህ አይነት ነገሮች በጣም አሉ ለሌሎቹ ኦድ ሆነ እኛ ግን የለመድ ነውና በቃ ብታረግም ባታረግም ስሜት የማይሰጡ ነገሮች አሉ አደ ኖርማል ይሄ ከማህበረሰብ ካኖኖርም አንጻር ያው ተመልካቾቼ ያው ሚስ እንዳንደረግ እነዚህን ነገሮች ስናነሳ እንደ ሃይማኖት መርሆች ይኖራሉ የእስልምና የኦርቶዶክስ የሌሎችም ሃይማኖቶች ይሄ ማንቀነሳቸው ማንጨምራቸው ማንሰርዛቸው እንትም ማንላቸው እነዛን ነገሮች ሪስፔክት ተደራርገን ከዛ በመለስ ባሉ ግን የሃይማኖታዊ ገደብ በማይኖሩብን ነገሮች ግን አብሮ መኗኗር ህይወትን አብሮ መግፋት እንችላለን የሚለውን ለማንሳት ነው እንጂ ብዙም ማቀላቀሉን ኦቨር ለማስኬድም አደለም ሚስንደርስቱድ እንዳታደረጉም ብለን ያው ዘመኑ ሚስንደርስቱድ ሰው የሚደራረግበት ዘመን አይደለም። መኖር የምንችለው ያው በመከባበር አንቴን ስታከብርልኝ እኔ አንተን ሳከብርልህ የሚለው ነገር መሰመር አለበት እንጂ እኔ አንተን አስተምሮና ያንተን ስርዓት እየናኩኝ አንተ ኔን አስተምሮና ስርአት እየናክ አደለም እስካልጎዳ ድረስ ሪስፔክት ብታረግልኝ እና ፕላይ የምታረገውን ብታረግ ምንም ማለት አደለም እኔም እስካልጎዳኝና ይሄ የሃይማኖቴን መስመር ያልፏል። እስካላልኩኝ ድረስ ያንተን ነገሮች ሪስፔክት ባደረግል እናንተ ኮኝ አቤት መታችሁ ስትሰግዱ ልክ አደለም አስምረን ከመጣል አደለ አደለ ግን ያደለም ችግሩ የለው ፕሌስ ነው ፍቅር ነው ያመጣችሁ ሰግዳችሁ ሄዳችሁ የሚያጣላን ነገር አደለም አብሮነቱ ነው የሚበልጠው ከዚህኛው አስምርን ከምንሄደው አካሄድ አብሮነቱ ፍቅሩ ነው ሀገርን የሚያስቀጥለው ብለን ነው የምናስበው ሌላ ሺ በዚሁ አንድ አጋጣሚ ላንሳ ሳሊተመረት ቤተክርስቲያን ሰርግ ነበር እዛ ሰርግ ላይ ሌላ ነበረች ውዱ ነበራት መጀመሪያውኑ አስር ደረሰባት አዛና አለ ከቤተ ክርስቲያን ወጣ ብላ ሳር ላይ መስገድ ፈለገች በር ላይ ቲንክ በር ላይ ነው ብሎ ለመስገድ ፈለገች እሷ ዝም ብላ ለሰግድ ነበር አንቺ ደግሞ ሻርፕሽን ልቀሽ እንደ አነጠፍሽላት እና እንደዚህ አይነት ነገሮች ለአንዳንዶች አላስደሰተም ቲንክ እንትኑን ለማንሳት አደለም ኮንፍሊክቱን ንድ ለማለት ሳይሆን ጀነራሌ ሀሳቡን እንድታነሽው እንደዚህ አይነት ነገሮችን ሰዎች በምን እንረዳው እኔም ትምህርት ቤት ተማሪ ያለሁኝ ትምህርት ቤት ውስጥ በቃ ያነጥፉልኝ ኦርቶዶክስ ልጆች ነበሩ ሰላ ሰዓት ከደረሰብኝ እዛ ሌቭል ድረስ ይኬር ነበር ትምህርት ቤት ውስጥ እንኳን እነዚህን ነገሮች እንዴት እንደ ሀገር ራሱ እንዴት ተራማጅና እኔ ትክክል አደለም ብዬ ነው ማስበው እንደዚህ አይነት ፅንፍ ማያዝ ትክክል ነው ብዬ አላስብም። ትክክል አደለም አንተ የሆነ ነገር እንደነገርኩ የአንተን ነገር ማክበር አለብኝ አሁን ያች ጓደኛዬ በሰርግ ነው አዎ ሰርግ ነው የተለያየ የተደራረበ ሰዓት ሰላቶቿን ሳትሰግድ ነው የቀረችው እኔ አሁን ይሄን ደምሬ ቀንሻን ነበረ ምንጣፌን ያነጠፍኩላት ገባህ ፈለገች መስገድ አለባት ኦኬ ነ ቶሎ ቢለን ከእኛ አካባቢ አስወጣናት ያው ስለማይሆን ከዛ በኋላ እንድትሰግድ ግን ንጹህ ነገር አስተካክለን እንድትሰግድ አረግን ይሄን ስናደርግ ማንንም እንዲወደን ወይንም ማንም ደግሞ ምንም እንዲል አደለም ማረግ ስላለብን ነው ያደረግኩት መደረግ ስለነበረበት ጓደኛ ይነች እኮ ካላከበርኩላት ኩላት እንዴት ይሆናል ግን የላትም ይሄንን የጠመጠመችውን አትፈተው ሳጠመጥም ደግሞ አትሰግድም ስለዚህ የኔ ይቀላል እኔን አንጥፈ የሰገደች ከዚ ደግሞ ተያይዘን ወደ እንትናችን ሄድን በእኛ ማህበረሰብ ይሄ በጣም ቀላሉ ና ትንሹ ነገር ነው ኦፈር ያረኩላት በእኛ ማህበረሰብ ጽንፍ ይዞ እዚህ ላይ የሚያወራ ሰው እኔ አዝናለሁኝ ሌላ ምንም አለልም አዝናለሁ ልቤ በጣም ያዝናል ይሄ ካለመከባበር የሚመጣ ነው ቅጥራችንን አልነካችም ቤተ ውስጥ አልሰገደችም ውጭ ላይ ነው እየሰገደች ያለችው ሳሩ ላይ ለምን ትሰግዳለች እኔ የህቷ ነጠላ እያለ እኔን ንኮ ያ ነገር እኔ ና እኮ ያ እምነት ለእሷና ለእሷ ነው ሰገደችበትም ምናለችበትም ላመንከው እምነት የሚሆነው ደግሞ ልብ እምነት እኮ ልብ ላይ እንጂ ልብስ ላይ ልብ ላይ ነው ሰገደች አነሳሁን ወደ ሰርጌ ያን ነገር እ ሄድኩ ያ የሰገደችበት እኔ ያረግሳል የሚል እምነት የለኝም እኔ እኔም እንደዛ ነው ፐርሰናሊ የኔ እምነት ቢዮን ዛት ነው ከለበስኩት ልብስ በላይ ነው የኔ እምነት እኔም ደግሞ እምነቴን በራሴ የምተገብርበት መንገዶች አሉ ያ ነው መበረታታት ያለበት ብዬ የማስበው ካለበልዛኒ አንተን እያገለልኩኝ ያንተን እምነት እያገለልኩ ያንተን ነገር እያገለልኩ እንዴት ነው አብረን መንቀጥለው አንተ እኔ ነገር እያገለል አሁን ያንተ ተነስተ ማርያምን ብትሳደብብኝ አሁን አንዳንዴ ፕሮቴስታንት ጓደኞች አሉ ትንሽ ከመስመር የሚወጡ ከሆነ እናስቆማለን ማንደራደርበት የራሳችን የሆነ እውነት ስላለን ማለት ነው መስመሮች አሉ አሁንም ከሆን አንተ ጋር አብሮነትም እያወራሁኝ ነው የሆነ መስመር ድረስ ነው መመጣው አይደል ከዛ በኋላ ግን አታሳልፈኝም እኮ ኖ ይሄ ትክክል እኮ አይደለም በእኛ አይፈቀድም ትለኛለ አሉ መስመሮች አሉ ሳከብርልህ ነው እኔ አሁን ነቢያችን እየተሳደብ ኳ አንተ መዋል ችላሉ መብላት ትችላሉ መጠጣት አንተ መኖር ከባድ ነው ሰዎች የየራሳችንን የሃይማኖት ቫልዎች ካላከበሩልን አብሮ ለመኖር እራሱ አስቸጋሪ ነውአስቸጋሪ ነው ሃይማኖት እንደም ከሌላውም በላይ ነ ነው ምል ብሔር አደለም ጎሳ አደለም ብሄርና ጎሳም የሚሰደብ እያልኩኝ አደለም ግን ይብሳል ከዛም ከፍ ይላል እምነት ላይ ስትመጣ ከዛም ከፍ ሞቼ የሚከተለኛል ምትሁ ነገር ነው ብሔራችንም ጎሳችንም ወይ የኖርንበት ሀገራችንም ብትሆን ስንሞት ያበቃል እዛ ጋር አንድ ኢትዮጵያዊ ሞተ አለቀ ከዛ በኋላ ይሄ ቀብር ኢትዮጵያዊ ነው ያኛው ቀብር እገሌ ነው የሚባሉ ነገሮች አይኖሩም ኦልሞስት ሞተን ከተቀበርም በኋላ አንድ ላይ ከሁሉም ጋር ሞታነን የሞቱ ኢቨን በሃይማኖትም ይሄ ቀብር የእስላም ነው ብለን እንትን እንላለን እንጂ አስከሬኑ ረዲ ዴድ ከሆነ ዴድ ሆኗል አይደል እላይ ግን የምንሰራቸው ስራዎች አሉ እንዳስተምረው ይከተልሃል ስለዚህ የኔን ልታከብር ግድ ይልሃል አደለ ያንተ ላከብር ግድ ይለኛል እንደ ሃይማኖት ትዛዝም እኮ ነው ማይዬ ማለት ይሄ ጀስት እኛ ያልነው ብቻ አይደለም እኛን እንደ እስልምና በቁርአን ያዘዘን ነገር ነው ሌሎች ሃይማኖቶች ጋርም መቼም መሳደብም ይፈቅድ ሃይማኖት እኔ ያለ አይመስለኝም እኔ ያለ አይመስለኝ ማንቋሻሽን አለማክበርን አይመጣም ያው ጥናቱን ባናረግም በእኔ የለም በእኔ ኦርቶዶክስ ሃይማኖት ሰዎችን መሳደብ ሆነ ማግለል የለም በሌሎችም ይኖራል ብዬ አላስብም ሞር ጥናት አርገን እዛ ላይ ፎከስ አርገን አልሰራንም እና ይሄን ነገር ትተን የሚያዋድደን ነገር ላይ መረዳዳት የምንችልበት ነገር ላይ ፍቅራችን የምናጠናክርበት ነገር ላይ ብናተኩር በተለይ ወጣቶች እኔ ይመክራለሁ በእኔ እድሜ የሚያሉ በእኔ በታች የሚያሉ ሪስፔክት እኔ በልጆች የምከረው ለዛ ነው ሪስፔክት ይደራረጋሉ የሙስሊም በአልን የክርስቲያን በአልን ሙስሊም ጓደኛውን ጓደ ልጄ ሲጠራ የእሱን ፊጥራ ሲያስተካክልለት ሳይ እኔ ልቤ ይደማል ያንን ነው የምፈልገው በቃ እኔ ያንን ነው እንዲሆን የምፈልገው መከባበሩ በጣም ጥሩ ነው ባለን በምንችለው ኦፈር መደራረጉ ክፋት የለው እንደኛ አይነት ሀገር ደግሞ ሀገሪቷን ማዳን የሚችለው ይሄ ነው ብያ ስብ ኢትዮጵያዊነትም ይሄ ነው ኢትዮጵያዊነት ኮ ይሄ ነው ለምንድን ነው የመጣው በተለይ በማህበረሰብ ደረጃ አሁን አሁን እየተበላሹ የመጡ ነገሮች አሉ እንጂ በአንዳንድ ምክንያቶች በደንብ ባይገባም ውስጥ በፊት ግን በሆነ በአመራሮች ደረጃ በንጉሳውያን ወይ በምናምን ከስልጣን ጋር በተያዙ ነገሮች ችግሮች ይኖራሉ በማህበረሰብ ደረጃ ግን ገና ብዙ ፖዘቲቭ ነገሮች አሉ ግን በደንብ አልተገለጹም ተብሎ ነው የሚታሰቡ ስቶሪ ታሪክ ራሱ ሲገለጽ ያው እየተመረጠ ነው ናሬት የሚደረጉ አደለ ያሸነፈ ታሪክ ይጽፋል ያው የተሸነፈ የተጻፈን ያነባል አይነት ስለሆነ ያለም ስትራክቸር ማለት ነው እንደዛ መሆኑ ነው እንጂ የማህበረሰብ ብዙ የአብሮነት ታሪኮች ብዙ የመከባበር አብሮ የመኖር የመተጋገዝ ታሪኮች እንደነበሩ ይነገራሉ ሶ ጊዜን ታሪክ አሁንም ሀገሪቷን እናድን ከተባለ መከባበር አብሮ መኖር በተለይ ደግሞ የሃይማኖቶች የተለያዩ ሃይማኖት ሰዎች እርስ በርስ ያላቸው ሪሌሽን የተቃናና ጥሩ ከሆነ ምን ያለያያቸዋል ብሄር እኮ ችግር እኮ የሆነ ምክንያቱም ሃይማኖት ካከበርሽ ብሄር ማክበር በጣም ቀላል ነው ምንም የሚከብድ ነገር የለውም በሚዛናዊነቱ ላይ ታስተላልፍ መልክት ነው እኔ እንግዲህ ያው እንደነገርኩህ ሁሌ ማፕርሼት ማድረገው ሚዛናዊነትን ነው ልዩነት ይኖረናል አንድ አይነት ሰዎች ስላልሆነም በሀሳብ ቤት ውስጥ ራሱ ብዙ ወንድምና እህቶቻችን ጋር እንጋጫለን አለ ስንጋጭ በሀሳብ አንጣላ በቃ ይሄናል ከሽ በቃ ቶ ይሄ ግን ልክ ምናምን የራሴን አቋም ይዛለሁ እሱም እንደዛ የራሱን አቋም ይይዛል ወደ ጥብ ወደ ጭቅጭቅ ወደ እንትን ነገራችንን አሳልፈን አይገፋውም ስለዚህ በየትኛውም ሁኔታ ውስጥ ለኢትዮጵያ እኔ ለኢትዮጵያ የሚመክረው ወላ በፖለቲካውም ወላ በሃይማኖቱም እስፔሻሊ ደግሞ ሁሉንም ገቨርን በሚያደርገው ሃይማኖት ላይ ስንመጣ መከባበር በጣም መሰረታዊ ነው እኛ ኢትዮጵያውያኖች የምንታወቀው በዛ ነው አሁን መታወቅም መቀጠልም አገር ማስቀጠልም ማልማትም የምንችለው በመከባበር ውስጥ ሲሆን ነው እንጂ ሳንከባበር እናንተ ጎረቤት አንሆኑ ሳንከባበር ጓደኛ አልሆኑ ሳንከባበር ቅድም ምሳብረን አልበላንም አደለ አንተ ሄደ ስጋ ብት በላ ደስ ይልህ ነበረ አደል እኛ ደግሞ ጾም ወቅት ስለሆነ የሰኔ ጾም ስለሆነ ከኔጋ ሹሮ በላ ይሄ አንተን ላይ የሚፈጥርብህ ነገር አለ የለም ፍቅሩን ፈልገ ግን አብረኸኝ በላ ሄደ ብትበላ ደስ የሚል ግን ስጋውን ነበር አይደል ግን ለማሄ እንዴ ማሄ ጾመኝ አደለች ብለበላ እኔም ለአንተ የማረገው ነገር ለፍቅሬ ነው ይሄ ያንተን ሃይማኖት አይነካ የኔንም ሃይማኖት አይነካም። ግን ይበልጥ ልብ ለልብ እያስተሳሰረን ይሄዳል እያዋደደን ይሄዳል ስለዚህ ከልዩነታችን አንድ የሚያደረጉን ነገሮች ላይ መስራት ብንችል ሀገር ትቀጥላለች ለማንም ለየትኛውም ነገር ኦፍኮርስ ለማንም ለየትኛውም ነገር ደግሞ ጽንፍ ይዞ መቆም እኔ ልክ ነው ብዬ አላም እኔ አባቴ በጣም ሲያሳድገኝ እንደዛ ነው እና ሄደን ሄደን እንኳን የሆነ ነገር ሳንስማማ ስንቀር በቃ እዛ ላይ እንድናቆመው ነገሩ ያ ለመስማማታችን ፈርዘር እንዳይሄድ ነው የሚመክረን በቃ ይሄን ነገር እሱ አይወደውም ይሄን ነገር እሱ አትወደውም ነጋ እናረገው ነው የሚባለው እንጂ እንዴት አንድ እንደዚ ነው የኔን ካልወደር ካላረግ የኔ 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 አይቻልም እኛ ቤት የኔ አይቻል ግን የራስን እናከብረልሃለ ከወሰድከኝ በአንተ ሀሳብ ከገዛኝ ይሰየው ካልገዛኝ ግን አንተ ራስን ሀሳብን ይዘ ሃይማኖትም እንደዛ ነው አሁን ለምሳሌ ቤት ውስጥ ቅድም ነገር ያሉ ወንድሜ ያለ በጣም እንወደው ወንድማችን ነው እሱን መመለስ ምንፈልግ ይሆን ይሆናል ግን እሱ ደግሞ አልፈልግም አለ እዛ ጋር ተስማማን ስለዚህ ማክበር ነው የጀመር ነው መረተው አንተ መስለም አይ ነው እኔ ስልምና ነው ተቀብዬ መሞት ፈልገው ኦኬ አምነህበት አለ ኮሄድ እኛ ሪስፔክት እናረጋል የእሱን ሾርባ እንጥዳለን የእሱን ብስኩት እንጠብሳለን ምናምን እሱም ደግሞ ሲገባ ስግደቱ ሲገባ ለምሳሌ የፋሲካን በዓል ከኔ ነበር ያሳልፈው እና ያረ እንዳይረፍድብሽ አምሳት ነው ገቢው እንዴት አላደለ ይከታተለኝ ነበረ ወጥቼ ሰግዴ እስከመመጣ ድረስ ስንመለስም ቤት ውስጥ ቡና አዘጋጅተው ምግቤን አዘጋጅተው ነው የጠበቁኝ ያ ነው ፍቅር እንጂ እንዳሰግጂ እንዳትወጪ ቢል እንጣላል አይደል እንዳትጾም ስለምና እንዳትቀበል ቢል እኔና ወንድም ያሁን አሁን ግን አብሮነት ኖረን ልጆቻችን አብሮነትን እያዩ እያደጉ ነው ያሉት ይሄ ይሻለን የሚሻለን ግድ የላችሁም እኔ ነው ማስተላልፈው ልዩነት ይኖረናል በልዩነታችን ግን አብሮነታችን የሚያጠናክር ነገር ላይ ፎከስ እናድርግ ሀገር የምትቀጥለው በዛ አይነት መንገድ ነው አስተዳደግ እኔ አሁን የትኛውንም ነገር ጽንኳል ይዝ ሎጂካሊ ልከራከረ ችላለሁ ያ ሎጂክ ግን ሁለታችንንም ወደ አንድ ቦታ ካላመጣ ሪስፔክት አድርገ አቆመዋሉ በቃ ከዛ በኋላ የሳላ አቋም ይሄ ነው ብዬ ሜቢ ልናገር ችል ይሆናል አይ ሳላ በዚህ ጉዳይ ላይ አይስማማም ልልችል ይሆናል የመጨረሻ ደረጃ እሱ ነው የሚሆነው አይ ሀሳቦች በምክንያታዊነት በማስረጃ የሚደረጉ የሀሳብ ልውውጦች ይበልጥ የተሻሉ ናቸው ከዛ በተረፈ ግን ተከባብሮ መቀጠል ነው ምክንያታዊ ሀሳብ የሚለዋወጥ ሰው ከመከባበር ውጭ ሲጀምር ሌላ አማራጭ የለውም በምክንያታዊ ሀሳብ የሚለዋወጥበት ደረጃ አስተሳሰቡ የደረሰ ሰው ደግሞ ሲጀመር ተከባብሯል በምክንያት ነው የሚያወረው በሎጂክ ነው የሚያወራው ይግባባል ባለመግባባትን ቢሆን ይግባባል ቢያንስ እሺ ማዬ ለነበረን አጭር ቆይታ ፈቃደኛ የሆነሽ ስቱዲያችን ድረስ መተሽ ባህሩ ልዩ ከኔ ጋር ቆይታ ስላደረግሽ ከልብ ነው አመሰግነው ማየ በጣም አመሰግናለሁ ተመልካቾች የዛሬው ሀሩ ልዩ ፕሮግራም ይህን ይመስል ነበረ የዛሬው አንግዳችን ማህደር አድማሱ ነበረ አብራን የቆየችው በቀጣይ ሳምንት በሌላ እንግዳ በሌላ ፕሮግራም እንገናኛለን ሰላም አሌይኩም ወራህመቱላሂ ወበረካቱ